ተመልካቾቻችን የዛሬው እንግዳይ በበርካታ የስፖርት አፍቃሪ ዘንድ ይታወቃል። የመጀመሪያ ጊዜ ማደለም እዚህ ኢቢኤስ ስፖርት አሜሪካ ስቱዲዮ ድረስ ከዚህ በፊትም በመገኘት ሙያዊ አስተያየቱን ሰጥቷል። እንደው ትንሽ ለማስተዋወስ ያክል በኢትዮጵያ በርካታ ክለቦችን አሰልጥኗል። የኢትዮጵያ ብሔራዊ ቡድንም አሰልጣኝ ነበር። ከዛ ውጪ በ1980 በኢትዮጵያ በተካሄደው የሴካፋ ውድድር ከአሰልጣኝ ክላውስ ምክትል ሆኖ ዋንጫ አግኝቷል። ከዛ በኋላም የሴካፋ ማህበር በቴክኒክ ኮሚቴ አባልነት ውስጥ አገልግሏል። እንግዲህ ኢንስትራክተር ካሳሁን ተካ ነው፣ ብዙዎቻችሁ ትገምታላችሁ። ኢንስትራክተር ካሳሁን ተካ በአፍሪካ የተለያዩ ሀገራት በመዘዋወር የተለያዩ አሰልጣኞችም የአሰልጣኝነት ኮርስ በመስጠትም እንዲሁ ይታወቃል። ኢንስትራክተር እንግዲህ በድጋሚ እዚህ ስቱዲዮ ድረስ ፈቃደኛ ሆነ አስተያየትህን ለኛ ለማካፈል በመገኘትህ በጣም እናመሰግናለን። አመሰግናለሁ። እኔም እንግዲህ በቀጥታ ወደ ጥያቄ ልሂድ። መቼም ሴካፋን በደንብ ታውቀዋለህ። በራሱ በሴካፋ ውስጥ በቴክኒክ ኮሚቴ አባልነትም ሰርተሃል። ከዛ ውጪ በአሰልጣኝነትም እንደዚሁ ዋንጫ አምጥታችኋል። ያኔ አሁን እንግዲህ የኢትዮጵያ ብሔራዊ ቡድን በቅርቡ ያው ሶስተኛ ሆኖ አጠናቋል። በ38ኛው የሴካፋ ውድድር ላይ ምንም ያህል እንኳን ሰውን ያስደስተ ነው የማይባል ውጤት ቢሆንም እንደው እንዴት አገኘኸው? እንዴት ተመለከትከው? በመጀመሪያ እንግዲህ አንድ ቡድን አዘጋጅ ሆኖ ሲመረጥ ያ ቡድን በሁሉ መልኩ ጠንካራ ሆኖ በደጋፊ ፊት በሚያውቀው ሜዳ በሚያውቀው አየር ላይ የሚጫወት ቡድን ቢያንስ ዋንጫ ለማግኘት ነው አልሞ መሄድ ያለበት። ነገር ግን አሁን ከተመለከትኩት ጨዋታ በአብዛኛው በኩል ለኩልና እንዲሁም አልፎ በፔናልቲ የመሸናነፍ እንቅስቃሴዎች ናቸው የታዩት እና ከሚነገረው አኳያ ደግሞ ተጫዋቾች እጥረት ምክንያት ይህንን ውድድር ለተጫዋቾች መታያና ምልመላ ለማድረግ እንደተጠቀሙበት ነው የሚነገረው። መጀመሪያ ለምልመላ የሚሆኑ ውድድሮች በእንደዚህ አይነት ውድድር ላይ መካሄድ የለበትም። ይሄ ሀገራዊ ነው፣ ትልቅ ውድድር ነው፣ ብዙ ሕዝብ የሚጠብቀው ነው፣ ውጤት የሚያስፈልግ ነው። ምክንያቱም እኛ በሴካፋ ታሪክ ውስጥ የተለያዩ ውድድሮችን አድርገናል። የመሸነፍም የማሸነፍም ሁኔታዎች አሉ። ግን ከጥቂት ዓመታት በኋላ በዚህ ውድድር ላይ የተሻለ እንቅስቃሴ በማድረግ አልፎ ተርፎ ውጭ ሄደን አሸንፈን የመጣንበት ውድድር ነው። እንግዲህ ተጫዋቾች አንድ ለየት ያለ ነገር፣ ለእኔም ያልገባኝ ነገር ከአንድ ዓመት በፊት የአፍሪካ ዋንጫ ያለፉ አልፎ ተርፈው ለዓለም ዋንጫ ለማለፍ የመጨረሻ ጠርዝ ላይ የደረሱ ተጫዋቾች የነበሩበት ሀገር ነው። በአንድ ጊዜ ግን እንደዚህ አይነት ሁኔታ መፈጠሩ ምን አይነት ችግር እንደሆነ ለመገመት ያስቸግራል። ምክንያቱም አንድ ተጫዋች ለብሔራዊ ቡድን ቢያንስ 5-6 ዓመት በተከታታይ መጫወት የሚችል አቅም ያለው ተጫዋች መሆን አለበት። ግን አሁን እዚህ ስናይ ብዙዎቹ ተጫዋቾች በእድሜ ይሁን በብቃት ይሁን በምን ይሁን ቶታሊ ያ ቲም የለም እና ይሄ አንዱ ችግር የፈጠረ ይመስለኛል። እና ብሔራዊ ቡድን ማለት ተተኪ ተጫዋቾች ሁልጊዜ ስታንድ ባይ ሆነው የሚጠብቁት ያንን ሊተኩ የሚችሉ ወጣቶች የሚዘጋጁበት መሆን አለበት። እኔ እዚህ ላይ አንድ ትዝ የሚለኝ ነገር አለ። በ60ዎቹ አካባቢ ነው ኢትዮጵያ ፉትቦል ፌዴሬሽን ሁለት የሃንጋሪ አሰልጣኞች ከውጭ ይመጡለታል እና እነኛ ሁለቱ አሰልጣኞች ለብሔራዊ ቡድን ተተኪ የሚሆኑ ተጫዋቾችን ለማዘጋጀት እንዲችሉ በአስመራና በድሬዳዋ ስቴሽን ያደርጋቸዋል። እነኛ ሁለቱ ሰዎች በዛ አካባቢ የሚኖሩ አሰልጣኞችን ይረዳሉ፣ በዛ አካባቢ ለብሔራዊ ቡድንና ለወጣት ቡድን የሚሆኑ ተጫዋቾችን ይመለምላሉ እና የሚያደርጉትን ስራ በሙሉ ለፌዴሬሽኑ ሪፖርት ያደርጋሉ እና በዛን ጊዜ የኢትዮጵያ ሕዝብ እንደሚያውቀው ኢትዮጵያ ብሔራዊ ቡድን ለመመረጥ አንድ ተጫዋች ቢያንስ አንድ ዓመት ሙሉ በትክክል ራሱን ጠብቆ ማሳየት የሚችልበት ዘመን ነበር። ያ ምንድን ነው? የተጫዋቹ ተወዳዳሪነት በጣም ጠንካራ ነበር። ከአስመራ የሚመጡ ተጫዋቾች፣ ከድሬዳዋ የሚሄዱ ተጫዋቾች፣ ከአዲስ አበባ የሚወጡ ተጫዋቾች ለኢትዮጵያ ብሔራዊ ቡድን እንኳን ሪዘርቭ ሆኖ ለመቀመጥ በጣም ጉጉት የነበረበት ዘመን ነበር። አልፎ ተርፎ
ህዝቡ ተጫዋቹን ከመዋቁ የበለጠ የብሔራዊ ቡድኑን አሰላለፍ ህዝቡ ራሱ ያውቀው ነበር። አሁን ግን ማን እንደሚሰለፍ ማን እንደሚወጣ ማን እንደሚመረጥ አቋም ያሰላልፋል። አሁን ድብልቅልቅ ያለበት ሁኔታ የተፈጠረበት ነው እና ይሄን አይነት አሰራር ቀጥሎ ለመሄድ ኦፍ ኮርስ በነበረው ሁኔታ ብዙ ችግሮች ነበሩ። ምንድነው ፋይናንስ ነው። ለምሳሌ አሁን ይሄንን ነገር ለማካሄድ በጣም ሲምፕል የሆነ ነገር ነው። ለምሳሌ በየክልሉ ለብሔራዊ ቡድን ወይ ለፕሪሚየር ሊግ የሚወዳደሩ ክለቦች አካባቢ የሚኖሩ ተጫዋቾችን 22 ተጫዋቾች መርጦ አንድ አሰልጣኝ መድቦ እነኚህን በሳምንት ሁለት ቀን ያዘጋጁ እንደዚህ አይነት ችግሮች በሚመጡበት ጊዜ ኢመርጀንሲ ፎርስ ሆነው ብሔራዊ ቡድኑ ሊረዱ የሚችሉ ተጫዋቾችን ማዘጋጀት የሚቻለበት ሜካኒዝም አለ እና በጣም አነስተኛ ወጪ ነው። ለምሳሌ ሆቴሎች በየቦታው የተገነቡ ናቸው። ስፖንሰርሺፕ ቢጠየቅ ለነኛ ያለ 22 ተጫዋቾች የሁለት ቀን መሳ ማንንም ድጋፍ ሊያደርግ ይችላል። እንደው ምናልባት ኢንስትራክተር ካሳሁን እንግዲህ አሰልጣኝ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ዋንሳሌ ያው አሁን ይሄ ቡድን ገና ታዳጊዎች ናቸው የሚል ነገር እንደዚሁ በተለያየ ጊዜ ይሰጣሉ። በተለይ ውጤት በጠፋ ሰዓት በሚነሱ ጥያቄዎች ማለት ነውና እንደው እንደ አሰልጣኝ አንድ የናሽናል ቲምን የሚይዝ አሰልጣኝ የሚጠበቅበት በትክክል ጌም ውስጥ ሊገባ ነው የሚገባው ወይስ ታዳጊዎችን ማሳደግ ነው? እንዴት ነው እንደ ፕሮፌሽናል እንትን ስትመለከተው እንዴት ነው መሆን ያለበት? በመጀመሪያ በብሔራዊ ደረጃ የሚመደብ ሰው ኮምፕሬሄንሲቭ የሆነ የኖሌጅ እውቀት ያለው ሰው ኤክስፐርት ኖሌጅ ያለው ሰው መሆን አለበት። ያ ማለት ምንድን ነው? እዛ አካባቢ ላይ በፌዴሬሽን ውስጥ ወይም በብሔራዊ ደረጃ ያሉ ቡድኖች በበላይነት የሚመራው ይሄ ሰው ነው። የወጣት ቡድን፣ የታዳጊ ቡድን፣ የኦሎምፒክ ቡድን በሚል እነኛም በሙሉ በበላይነት የሚቆጣጠር ነው እና እነኛ ነገሮች እንዲዘጋጁ አድቫይዝ የማድረግ መመሪያ የመስጠት አልፎ ተርፎ ከፌዴሬሽን ውስጥ በቴክኒካል ዲፓርትመንት ውስጥ ካሉ ሰዎች ጋር አብሮ በመስራት እንዲሁም በተጨማሪ የቴክኒክ ኮሚቴ ሰዎችን በማማከር እንደዚህ አይነት አደጋዎች እንዳይመጡ ቅድመ ዝግጅት ማድረግ ያስፈልጋል። ግን እነኚህ ሁኔታዎች በሌሉበት ሁኔታ አንድ ችግር ሲመጣ የተጫዋቾች ምልመላ፣ የወጣቶች ምልመላ የሚለው ትንሽ ያስቸግራል እንደ ሙያተኛ። ኦፍ ኮርስ አንድ አባባል አለ፣ ትሬኒንግ ኢዝ ዘ ሚረር ኦፍ ዘ ጌም ይላል። ለምንድን ነው ያ ውጤት የጠፋው የሚለው እንደኛ የትሬኒንግ ስኪም መመርመር አለበት፣ የአሰራር ስልቱ መመርመር አለበት፣ የጨዋታ ስልቱ መጠናት አለበት። እነኚህ ነገሮች ያሉትን ችግሮች ሊዳስስ ወይ ሊያሳይ የሚችል ሜካኒዝም ነው እና አሁን በነበረው ሁኔታ ብዙውን ጊዜ የኩል ለኩል ነገሮች ይታያል። እነ ሶማሌ ጋር የነበረው የጎል መጠን ቀንሷል። ለምን? እና የቀነሰበት ምክንያት ከሚሰሩ የልምምድ አይነቶች ከሚሰሩ ስራዎች በመገምገም ያንን ነገር ማሻሻል። ስለዚህ ናሽናል ቲምን እንዳሰልጣኝነት አንድ አሰልጣኝ ሲይዝ እዛ ቦታ ላይ ልጆችን ሊያሳድግ ነው ወይም ደግሞ አዳዲስ ፊት አዳዲስ ተጫዋቾችን እያመጣሁ ነው የሚል ሩም ያ ስፔስ ሊኖር ይገባል ወይ? ዋንስ አንድ ሰው ኃላፊነት ከወሰደ እንዳሰልጣኝነት ያን ቦታ ልትለማመድበት ይገባል ወይ ወይስ ታች ነው መሆን ያለበት? እንዴት ነው? ቢኮዝ ከአሰልጣኝ ዮሐንስ በፊት የተነሳው እንደዛ ስለነበረ ነው። እዚ ላይ መሰለ በአጋጣሚ አዲስ ወጣት ተጫዋቾችን አግኝቶ ልምድ ካላቸው ጋር ማጫወት ይሄ የትም ቦታ ያለ ነው። ግን ቶታሊ በአዲስ ልጆች የመጫወቱ እንትን እጅግ አስቸጋሪ ነው። ምክንያቱም ይሄንን ስራ ለመስራት ነው በተለያየ ጊዜ ወይንም የተለያዩ ስራዎችን ሰርቶ ኃላፊነት ለተወሰኑ አሰልጣኞች ሰጥቶ እንዲሰራ ከማድረግ በስተቀር በእንደዚህ ኢንተርናሽናል ውድድሮች ላይ ቢያንስ 75% የሆኑ አዲስ ተጫዋቾችን ይዞ ገብቶ እኔን ነው መሰራ የሚለው ነገር እኔን እንደ አሰልጣኝ እስከማውቀው ድረስ ትክክል አይመስለኝም። ምናልባት 3-4 ተጫዋቾች ልምድ እንዲያገኙ ብለህ ልታስገባ ትችላለህ። ኢንተርናሽናል ውድድር ተጫዋች ልትመለምልበት የምችለው አይደለም። በሌላ በፍሬንድሊ በወዳጅነት ጨዋታዎች ላይ የምታረገው እንትን ነው። ዛሬ ፌዴሬሽኑ መንግስት በሰጠው ድጋፍ መሰረት ገንዘብ የማግኘት አቅሙ ሰፊ ነው።
አልፎ ተርፎ የወዳጅነት ጨዋታ ለማድረግ ሰፊ መድረክ አለ። ድሮ የወዳጅነት ጨዋታ ለማድረግ በጣም አስቸጋሪ ነው። ከዌስት አፍሪካ የሚመጡ ቲሞች ካሉ ኢትዮጵያን ኤርላይንስ ኮኔክት አድርገው ወደ ደቡብ ወይም ወደ ሰሜን ለመሄድ ወይም ወደ ኤሽያ ለመሄድ በሚያደርጉት ውድድር ላይ አንድ ቀን ሲያድሩ ፌዴሬሽኑ ለነሱ የኪስ ገንዘብና የከተማ ትራንስፖርት በመስጠት የሚፈልጉ ተጫዋቾችን በማጫወት ልምድ የሚገኝበት ጊዜ ነው። ዛሬ ልምድ ለማግኘት እንኳን ኬንያ ቀርቶ ላቲን አሜሪካ ድረስ ሄደው የመለማመድል አለ እና ይሄ ሁሉ ሰፊ ነገር ባለበት ለምንድን ነው የማይሆነው? አሁን ምንድን ነው እዛ አካባቢ ላይ ሊሰራ የሚገባው ነገር እንዳልተሰራ ነው የሚያሳየው። እና ለመስራት አቅም ይፈልጋል፣ ገንዘብ ይጠይቃል። ሷል አሁን እና ይሄ ባለበት እነኛ አይነት ኤክስኪዩዞች ተቀባይነት አሉ። አዎ እንደው አሁን ይሄንን ስታነሳልኝ አንድ ነገር አስተዋወስኩኝ። የፋይናንስ አቅምን በተመለከተ እንግዲህ አንተ አሰልጣኝ በነበርክበት ሰዓት ወደ ሞሮኮ የሄደው ቲም ቀንስ በአውሮፕላን ችግር ይመስለኛል። አዎ ያ ምንድነው ፋይናንሱ ችግር እንደነበረ በላሳይ ይፈልጋል። አዎ በዛን ጊዜ ምንድነው 20 ተጫዋቾች ይዘን ለመሄድ ሞከርን። በአጋጣሚ የኢትዮጵያን ኤርላይንስ የዋጋ ተመን ጨመረ። ስለዚህ ያለው ገንዘብ የሀያው ሲቀነስ 16 ተጫዋቾች ብቻ እንዲቀሩ ተደረገ። ከ16ቱ ተጫዋቾች ሁለት አሰልጣኝ፣ አንድ ቡድን መሪና አንድ ወገሻ ሆነን ሄድን። ቀንሱ ተባላችሁ? ቀነሳችሁ? ምንም ማድረግ አንችልም። ምክንያቱም ለአይሮፕላን ቲኬት መግዣ የሚሆን እንኳን ገንዘብ የሌለው ፌዴሬሽን ነበር በዛን ዘመን። እና ሄድን፣ ጣሊያን ላይ ልጆች ቀሩ። ያው አገር ቀጣ፣ እኔ ገብቼ ተጫወትኩ እና ያንን ነገር ከቅጣት አድነን ተመልሰን ወደ ሀገራችን መጣን። ያ ምንድን ነው የሚያሳየው? ለፉትቦል ትልቁ ነገር ገንዘብ ነው። ገንዘብ እስካለ ድረስ ሙያተኛ ልታመጣ ትችላለህ፣ ተጫዋች ልታመጣ ትችላለህ። ቀላል አለም ተጫዋቾች፣ በተረጋጋ ህይወት ውስጥ ያሉ ተጫዋቾች ናቸው አሁን ያሉት። አልፎ ተርፎ የኢትዮጵያ ብሔራዊ ቡድን ውስጥ ለመጫወት ፕሮፌሽናል ደረጃ የደረሱ ተጫዋቾች ያሉን አገር ሆነናል። ስለዚህ እነኚህ ሁሉ ስብስቦች ባሉበት ለምንድን ነው ተወዳዳሪ ማንሆን ነው? እና እነኚህ ነገሮች ሁሉ ከምንድን ነው የሚያሳየው? እዛ አካባቢ ብዙ ስራዎች እንዳልተሰሩ ነው። እንደው ኢንስትራክተር፣ አሁን ምን ውስጥ ነው ያለው? ምን እያደረክ ነው? ከዚህ ከስፖርቱ ጋር በተያያዘ በጣም ጥሩ ጥያቄ ነው። እዚህ እንግዲህ ያው ሙያ ውስጥ እስካለው ድረስ የለፋውበት የደከምኩበት ስለሆነ አትሊስት በአካባቢ ያለውን የስፖርት ሁኔታ ለማየት አንዳንድ ክለቦች ውስጥ በመግባት አንዳንድ እርዳታዎችን አደርጋለሁ። በተለይ ከወጣቶች ጋር የሚሰሩ ስራዎችን በመስራት ላይ ነኝ ያለሁት እና እዚህ ሜሪላንድ ውስጥ የሜሪላንድ የወጣቶች አሶሲሽን ውስጥ የአንደር 15 ቡድን ተጫዋቾችን በማሰልጠን ዛሬ ለአንደር 17 እስኪደርሱ ድረስ ለሶስት ዓመት አብሬያቸው እየሰራ ሆይ ነው። እዛም በምሰራበት ጊዜ ብዙ ነገሮችን ልማር ችያለው። ሻምፒዮን እንደነበርክ ሰምቻለሁ ልበል? ወይል እሱ ስትራክቸሩም እንደሚመስል እዚህ አካባቢ የሟተኞች ብቃት ምን ላይ እንደተመሰረተ፣ ተጫዋቾች እንዴት ነው የሚመጡት፣ ወጣቶች ወደ ኳሱ እንዴት ነው የሚመጡት የሚለውን ነገር ለማየት ለምሳሌ አሁን ወጣቶች ወደ ኳሱ ሲመጡ ወላጆቻቸው ሁሉን ነገር አድርገውላቸው ይመጡ ናቸው። ወላጆች ደግሞ አንድ የሚታይ ግብ አላቸው። ተጫዋቾቹ ልጆቻቸው እየተማሩ ኳስ እየተጫወቱ በዚህ ስራ ላይ ትምህርቱና ኳሱን ፓራሌል በማስኬድ በመጨረሻ ኮሌጅ በሚደርሱበት ጊዜ ወላጆቻቸው 70,000-80,000 ዶላር ለትምህርት የሚከፍሉትን ለማዳን እነኚህ ተጫዋቾች በተለያዩ አሰልጣኞች ሰልጥነው እላይ በሚደርሱበት ጊዜ ሀይ ስኩል ሲጨርሱ የኮሌጅ አሰልጣኞች እነኛ ልጆች መልምለው ከወሰዱ ያንን የ80,000 ብር ክፍያ ቤተሰቦቻቸው ያድናሉ። ስለዚህ ይህም በመሆኑ ማንኛውንም ወጪ ለልጆቻቸው በማድረግ ትብብር ያደርጋሉ። እዚህ ስልጠና የሜዳ የኳስ የትጥቅ የምግብ የማቴሪያል የምንም ነገር ችግር የለም። አልፎ ተርፎ ትራንስፖርታቸውን በመክፈል ሆም ኤንድ አዌይ ትራቭል ቲም ይባላል፣ ከአንዱ ከተማ ወደ አንዱ ከተማ ሄደው ለመጫወት የሆቴል ኤክስፔንሳቸውን
የነዳጃቸውን በሆቴል ውስጥ የሚደረገው የምግብ እነኚህ ሁሉ ነገሮች የሚከፍሉት ወላጆች ናቸው። የወጣቶች አሶሲኤሽን ፕሮግራሞችን ያዘጋጃል። ያንን ፕሮግራም ከናሽናል ፌዴሬሽን በሚሰጠው መመሪያ መሰረት ውድድሩን ያካሄዳል። እየተከታተላችሁ የምትገኙት የስፖርት አሜሪካ በኢቢኤስ ቲቪ ፕሮግራማችን ነው። ተመልካቾቻችን ከኢንስትራክተር ካሳሁን ተካ ጋር እያደረግን ያለ ነው ቆይታ አሁንም ይቀጥላል። እንግዲህ አንዳንድ ጥያቄዎች እነሳሉ። በተለይ ከእግር ኳስ ተመልካቹ በኩል በተለይ አሰልጣኝ ዮሐንስ ሳህሌ የአሜሪካንን ኦሎምፒክ ቡድን አሰልጥነዋል የሚሉ በርካታ ጥያቄዎች ወደዚህ ይመጣሉና በዛ መሰረት አንዳንድ እንትኖችንም ለማየት ሞክረን ነበረ። በአሜሪካ ኦሎምፒክ ብሔራዊ ቡድን ውስጥ ያሉ አሰልጣኞችን አይተናል። እዛ ውስጥ የአሰልጣኝ ዮሐንስ ሳህሌ ስም የለም። የኢትዮጵያ የአሜሪካን ኦሎምፒክ ብሔራዊ ቡድን በማሰልጠን የሚልና ከዛ መለስ ግን ያሉ አንዳንድ ነገሮችን ስመለከት ነበር። ኦዲፒ የሚባል ፕሮግራም አለ። አሁን እነዚህ ልዩነቶች ክሊር ለማድረግ ስለፈለኩ ነው። ኦሎምፒክ ዴቨሎፕመንታል ፕሮግራም የሚባል ይመስለኛል። ምንድን ነው በኦሎምፒክ በጠቅላላ በአገሪቱ ያለው የኦሎምፒክ ብሔራዊ ቡድንን መያዝና የኦዲፒ ፕሮግራም ወይም ደግሞ ከታች ያለው ምንድን ነው? አንድ ናቸው ወይስ ይለያያሉ? ምናልባት እሱ እንደው ክሊር ወይ እንግዲህ እዚህ የዩናይትድ ስቴትስ ሶከር አሶሲኤሽን የተለያዩ የውድድር ፕሮግራሞች አሉት። ለምሳሌ ፕሬዚዳንት ካፕ ይባላል። የዚርኒ ፕሮግራሞች አሉ። ዲዝኒ የዲዝኒ ውድድር አለ። የፍሎሪዳ ውድድር አለ። ኦዲፒ አለ። ኦዲፒ ከሌሎቹ ለየት የሚያደርገው ምንድን ነው? በተለያየ ክለብ ውስጥ በተለያየ እድሜ ክልል ያሉ ወጣቶች ወደ ስቴት ፌዴሬሽኑ በመሄድ ራሳቸውን አስመዝግበው በሚመደቡ አሰልጣኞች ተመርጠው እዛ ቡድን ውስጥ የሚያዙ ናቸው። ያ ማለት ምንድነው? በየስቴቱ ማለት ነው። አዎ፣ እያንዳንዱ ስቴት ላይ ኦዲፒ አለ። ኦዲፒ ማለት በጣም ሪፋይንድ የሆኑ አሰልጣኞች። ለምሳሌ እዛ ቡድን ውስጥ ለማሰልጠን ነው የኦዲፒ አሰልጣኝ ሆነ ለመመረጥ የሚመርጠው የሶከር ፌዴሬሽን የስቴቱ ሶከር አሶሲኤሽን ነው። ምንድን ነው የሚያደርገው? መመዘኛ አላቸው። ለምሳሌ አሁን የአሜሪካን ኤ ላይሰንስ ያለው ኤፍኤ ላይሰንስ ያለው ዩኤፋ ላይሰንስ ያለው አሰልጣኞች ናቸው እዛ ውስጥ የሚመደቡት። እና እነኛ አሰልጣኞች ከአንደር 14 እስከ አንደር 70 ያሉ በስቴት ውስጥ ያሉ ወጣቶች ልጆቻቸውን ወላጆቻቸው እዚህ ውድድር ውስጥ ገብተው እንዲታዩላቸው የሚፈልጉ ያቀርቧቸዋል። የተመደቡት አሰልጣኞች እነኛን ተጫዋቾች ይመርጣሉ። እነኛ ተጫዋቾች የተመረጡት ትራቭል ውድድር ይኖራቸዋል። ያ ትራቭል ውድድር የሪጅን ውድድር ይሆናል። ከሪጅን ውድድር በኋላ ናሽናል ውድድር ይሆናል። የዚህ በዩናይትድ ስቴትስ ውስጥ አጠቃላይ ውድድር ለማድረግ ዩናይትድ ስቴትስን በኖርዝ በሳውዝ በኢስት በዌስት ከፍለዋል። ለምሳሌ አሁን እኛ ሜሪላንድ ውስጥ ነው ያለ ነው። ኢስት ዞን ነው። የኦዲፒ በኢስት ዞን ያሉ ከተሞች ሻምፒዮና የሚሆነው ለናሽናል ያልፋል። ለናሽናል ውድድር ማለት ነው። ዌስት፣ ኢስት፣ ኖርዝ፣ ሳውዝ አራት ይመጣሉ። እነኛ አራቱ ቲሞች ፋይናል የሚወዳደሩት አሪዞና ወይንም ላስ ቬጋስ ላይ ነው። እንግዲህ ምንድን ነው የሚያሳየው? ከዚህ ውስጥ ደግሞ የኦሎምፒክ ኮሚቴው ወይም የናሽናል አሶሲሽኑ ለኦሎምፒክ የሚሆኑ ቲሞች ተጫዋቾችን ይመርጣል። እዚህ በአንደር 17 ያሉ ተጫዋቾች ኮሌጅ ውስጥ ለመመረጥ ብዙ እድል አላቸው። ኤክስፖዠሩ ከባድ ነው እና ይሄ ውድድር በሚካሄድበት ጊዜ አገር ውስጥ ያሉ አሰልጣኞች የኮሌጅ አሰልጣኞች መጥተው ፒክ ያደርጋሉ ተጫዋቾችን። ከዛ ውስጥ ተመርጦ ለመውጣት ያን ተጫዋች ጥረት ያደርጋል። ያው ቅድም እንዳልኩ ወላጆቻቸው ይህን ሁሉ ሳክሪፋይስ የሚከፍሉት መጨረሻ ላይ ልጃቸው ኮሌጅ ውስጥ ተመርጦ ከሄደ 70-80 ሺህ ብር ፍሪ ስኮላርሽፕ ያገኛል። ስለዚህ የኦዲፒ ፕሮግራም ይሄ ነው። እንግዲህ
በአገር ደረጃ ደግሞ ፌዴሬሽኑ የሚመርጥ ከሆነ ወይም ስቴቱ ዩናይትድ ስቴትስ ኦሎምፒክ ቲም ከተባለ እሱን ማቀው ነገር የለም። እንግዲህ ይሄኛ ኦዲፒ ኮሚቴዎቹ ወይ ማን ነው ወላጆቻቸው እንኳን ፋይናንስ አቅም ካላቸው በአንዱ ሪጅን ያለውን ቲም ይዘው ሄደው አውሮፓ ወይ ላቲን አሜሪካ ውስጥ መጫወት ይችላሉ። እዚህ ላይ ሞር ኦፍ የወላጅ ፈቃደኝነትና ትብብር የሚያስፈልገው ውድድር ነው ማለት ነው። አዎ፣ ሌላው ምንድነው በዚህ ውድድር ላይ ሲካፈሉ የሚያልፉት ተጫዋቾች የተወከሉበትን ስቴት ፍላግ አርገው ነው የሚጫወቱ። ለምሳሌ ኬስ ዞን ቢሆን ሜሪላንድ ከሆነ የሜሪላንድ ወይንም ዲሲ ከሆነ የዲሲ ፍላግ ወይንም ቨርጂኒያ ከሆነ የቨርጂኒያን ፍላግ ያለበትን ቲም ይዞ ነው የሚሄደው። እና ይሄ ኦሎምፒክ ዴቨሎፕመንት ፕሮግራም ምንድነው ታርጌቱ? ለዋንዳ ኦሎምፒክ የሚሄዱ ተጫዋቾችን መተመለመልበትና መታወጣበት ነው ማለት ነው። አዎ፣ በአሁን ስታነሳ በብሔራዊ ደረጃ የአሜሪካ ኦሎምፒክ እንትን እንግዲህ እነ ክሊንስማንም የሄዱ የሚያዩት ነው። ከዛ ውጪ በነገራችን ላይ ግን አሁን የጠቅላላይ ሀገሪቱ የአሜሪካ ኦሎምፒክን ቲም አሰልጣኙ በዚህ መልኩ አሁን ወደ 50 ስቴቶች እንግዲህ በየሪጅኑ በርካታ አንደር 13 15 17 እነዚህ ቲሞች አሉ እንዳልከው በሪጅን ደረጃ ያደርጋሉ። ከዛ በዘለለ እንዴት ነው የሚመርጠው ግን አሁን ዋናው በዩኤስ ሶከር ፌዴሬሽን የሚቀጠረው አሰልጣኝ እንዴት ነው የሚያገኛቸው? ወይል እነኚህ እንግዲህ አሁን መሰለ ወደ መጨረሻ የሚመጡት ሪፋይንድ የሆኑ ተጫዋቾች ናቸው። ከየክልሉ ተጣርተው ቤስት ፐርፎርማንስ ያላቸው ለፋይናል ይመጣሉ። እዛ ውስጥ ሁሉም የዩኒቨርሲቲ ኮሌጅ የኮሌጅ ኮቾች ይገኛሉ። እነኛ የሚፈልጓቸውን ተጫዋቾች ፒክ ያደርጋሉ። ካለ አለ፣ ከሌለ ደግሞ ግዴታም የለባቸውም። አይናቸውን የሚሞላ ተጫዋች ካለ ይወስዳሉ። እንደ ሚን ታይም ኮሌጅ ውስጥ ገባህ ማለት ኮሌጅ ውስጥ ተመረጥክ ማለት በዩናይትድ ስቴትስ ውስጥ በኢንተርናሽናል ደረጃ የሚደረጉ ውድድሮች ፎከስ ተደርገህ ተቀምጠሃል ማለት ነው። እዛ በታሳቢነት አለ ማለት ነው። አሁን ብሔራዊ ቡድኑ ብዙ ጊዜ ከዩኒቨርሲቲ ከኮሌጆች ነው የሚመረጡት። አሁን የክሊንስማን ተጫዋቾቹን ለመምረጥ በኮሌጅ ውስጥ የሚደረጉ ውድድሮችን በማየት ከዛ ውስጥ ብቃት ያላቸው ተጫዋቾችን በማውጣት ነው ወደ ናሽናል ቲም የሚያመጡት። ይሄኛውም ከዚያ የተለየ አይመስለኝም። ምክንያቱም ኦሎምፒክ ዴቨሎፕመንት ፕሮግራም ማለት ለኦሎምፒክ የሚሆኑ ተጫዋቾችን ቅድመ ዝግጅት በመስራት ማዘጋጀት ማለት ነው። እና እነኚህ ሰዎች እነኚህ ተጫዋቾች እዛ የሚደርሱ ከሆነ አሁን ወደ ብሔራዊ ፌዴሬሽን ነው ዩናይትድ ስቴትስ ሶከር ፌዴሬሽን ነው የሚሄደው። አሁን የስቴት ነው፣ ከስቴት ወደ ናሽናል በብሔራዊ ደረጃ ነው። እና የኦሎምፒክ ቡድኑን የዩናይትድ ስቴትስ ፌዴሬሽን ነው ኦርጋናይዝ የሚያደርገው። አሁን ትልቁ መሰረታዊ ነገር በአሜሪካ ኦሎምፒክ ቡድን ብሔራዊ ቡድን እና በኦዲፒ መካከል ትልቅ ልዩነት አለ። ያንን ክሊር ማድረግ ስለሚያስፈልግ ነው። እንደምታውቀው አሜሪካን ሀገር እንግዲህ ዶክመንቶችም በደንብ ነው የሚያዙት፣ አይደለም በናሽናል ቲም ደረጃ ስቲዝ ማለት ነው። ኦሎምፒክ ዴቨሎፕመንታል ቲምም አሁን እንግዲህ እንዳልከው ሪጅናል ነው። ከዛ ውስጥ ደግሞ በጣም ወደታች የተወረደ የሚሰራ ነው፣ ፒራሚድ ነው ቤዝ አለው። ከዛ እየቀጠነ መጥቶ ያ ወደ ስቴት ደረጃ ይሄዳል። እና ዩናይትድ ስቴትስ ውስጥ ተጫዋቾችን ለመምረጥ ችግር አይኖርብንም። እንደው ከዚህ መለስ እንበልና ያው እንትናችንም ያለቀ ስለሆነ ሰዓታችን፣ እንግዲህ የኢትዮጵያ ብሔራዊ ቡድን እያስመዘገበ ያለው ውጤት ወደታች ቁልቁል እየወረደ ነው። እነ ባህሬንን ነው አሁን በፊፋ ደረጃ መሰረት ቀድመን የምንገኘው፣ ስማቸው የማይታወቁ ማለት ትችላለህ። እነ ባህሬን እነ ሶሪያን ነው። እግር ኳሳችን ወደታች እየሄደ ነው። እንዴት እንውጣ ከዚህ? ይሄ ፊፋ ራንኪንግ ነው በምታደርገው የኢንተርናሽናል ውድድሮች የሚመዘገብ ነው። ውጤት ስላመጣለን ብዙ ኢንተርናሽናል ውድድሮች ላይ የምትሳተፍ ከሆነ ግሬድ ከፍ ሊል ይችላል። እና እኛ አሁን ያው ኦፍ ኮርስ በተወሰነ መልኩ ይሄ ራሱ አሁን የተደረገው ውድድርም የተወሰነ ነገር ሊጨምርልህ ይችላል። አዎ፣ ከሱ በኋላ ያለው ውጤት ነው። እና ያ ነው እንግዲህ የኛ ፉትቦል ደከመ ሲባል በአንድ ጊዜ ኮንክሉድ ማድረግ የለብንም። በጣም ትላልቅ ውድድሮች አሉ። ምናልባት አሁን እነኚህ በዚህ ውድድር ላይ ተፈትሸው የተገኙ ተጫዋቾች
የተሻለ ነገር ሊያመጡ ይችላሉ whenever no my anako እና totally ወድቋል ብለን ለማለት መቸኮል የለብንም እና ትክክለኛ አሁን ያ ቻን ውድድሮች አሉ cup of nation አለ በእነኚህ ውድድር ላይ እነኚህ ልጆች የመካፈል ድል አላቸው እዛ ላይ የሚያሳዩት ከስካሴ አሁን ለምትለው ነገር ኮንክሉዥን ሊሰጥ ይችላል እና አሁንም ቢሆን ከፍተኛ ስራ መስራት አለበት እና የሰዎች አሰልጣኙ በሳምንት ወይ አንድ ቀን አግኝቶ እነኚህ ሰዎች የሚያዩን ነገር ርማት በመስጠት ሊያስተካክል የሚችልበት ትኩረት መደረግ አለበት ምክንያቱም ክለብስ ሄዱ ያው እኛ ሀገር ውስጥ አንድ ወጥ የሆነ ስልጣን እንትን የለ ወደ ናሽናል ቲም ሲመጡ የተሻለ ስልጣን ያገኛሉ ተብሎ ነው የሚባለው እና ያንን ለማገናኘት በሳምንት አትሊስት አንድ ቀን እንኳን እዛ ዋና ከተማ ውስጥ ይወል በብዛት ያሉ ተመራጮች ዛናቸው እነሱን ሊያገኝ የሚችል በነገር መጥቶ ተስተካክሎ ጥሩ ተወዳዳሪ ለመሆን ብንሞክር ጥሩ ነው የሚለው ነው አዎ ምናልባት አሁን አንድ ወጥ ስልጣና የሚለውን ስታነሳ ያው ስላስተዋወስከኝ ነው ሌላ ፖይንት አገራት እንግዲህ የተለያዩ እንደዚህ ስልጣናዎችን ይቀርጻሉ በተለይ አሁን የጀርመን ዓለም ዋንጫ ላይ የነበረው ውጤት ተከትሎ ኳሱስ እንዴት ነው ወዴት ይሄደ ነው አሁን በፊት የነበረው ስልጣናና አሁን ዘመናዊው ስልጣና እንዴት ነው የምትገልጸው አንድ አባባል አለ መሰለ ሪላቲቭሊ ይላሉ ፈረንጆች ኢትስ ቬሪ ኢዚ ቱ ቢ ኤ ኮች ይላሉ ባት ኢትስ ቬሪ ዲፊካልት ቱ ቢ ኤ ጉድ ዋን ይላሉ እና ያ ጥሩ ሆኖ ሪፋይንድ ሆኖ የሚወጣውን ተጫዋች አሰልጣኝ ለማግኘት በጣም ችግር ነው እና በስልጠና ውስጥ ልናሰራ እንችላለን ልናስተምር እንችላለን ግን እያንዳንዱ አሰልጣኝ የራሱ የሆነ ፊሎሶፊ አለ ፊሎሶፊ ትክክል ነው አይደለም ብሎ ወቅታዊ ርምት ካልወሰደ ወደ ችግር ነው የሚሄደው እና ስልጠና ውስጥ የሚመጡ ሰዎች ከኳስ ጋር የሚለው ነገር ላነሳለን አዎ እና ለምሳሌ የጀርመን ብሔራዊ ቡድን በፊት ጊዜ የፊዚክ ጨዋታ ላይ ያተኮረ ነበር ያው እነሱ ሀገር ኢቮሉሽን አካሄደው አሁን ፉትቦሉን በሁሉ መልኩ ባለማንጫ ላይ ታል በሁሉ መልኩ በስልጠና በተጫዋች በአመራር በኮቺንግ ስታፍ የዓለም ሻምፒዮና ሆነዋል አሰልጣኙ አስተውለ እንደሆነ እንደ ሌሎች አሰልጣኞች ብዙ ጊዜ ወደ ተች ላይን ይሄድ ርማት ሲሰጥ አይታይም ኦሬዲ ስራውን የሰራ ሰው ነው እሱ ሰውዬ እና እሱ ደግሞ ለ12 አመታት የብሔራዊ ቡድኑን ያዘ አሰልጣኝ ነው እና ምን ማድረግ እንዳለበት ጨርሷል ግን ሌሎቹ ችግር ያለባቸው ያው ለርማት ከዳኛ ጋር ሲጨጋጨቁ ከመስመር ዳኛ ጋር ሲጨጋጨቁ እናያለን እና ወደዚህ ለመምጣት አንድ ወጥ የሆነ ነገር መኖር አለ አሁን ዚህ ዩናይትድ ውስጥ ከጻና ጀምሮ ወደ ላይ የሚሄዱ ስልጣናዎች የደች ስታይል ነው የቶታል ፉትቦል ፊሎሶፊ ነው እዚህ ያለው እና ያንን ተከትለው ነው የሚሄዱት እኛ ሀገር ማን እንደምንከተል ችግር አለው አውሱ ነው ብዙ ጊዜ የሚነሱ ነገሮች ስላሉ ዛትስ ዋይ የትኛው ነው ችግሩ ይሄ ነው እኮ ለዚህ ነው አየ ቀደም ስላሰልጣኙ ስናግር ሪፋይንድ ሆኖ የሚወጡ አሰልጣኞች የራሳቸውን ክትትል በማድረግ ለመስራት ይሞክራሉ ግን ይሄን ለማምጣት ደግሞ አሰልጣኞች የድሮችም ሆኑ አዲሶችም ሆኑ የጋራ ኃላፊነት አለባቸው የሀገር ጉዳይ ነው ገንዘብ ነው ኢንቨስትመንት ያደረገው በዚህ ላይ መዋየት ያስፈልጋል መነጋገር ያስፈልጋል ለምንድነው እኛ ከሌላው ምናንሰው በአፍሪካ ፉትቦል ውስጥ ትልቅ ስም ያለን አገሮች ነን እና ይሄንን ከኋላችን እየመጡ ቢበልጡን ምንድነው የሚለው ነገር ከዚህ በፊት ጠቁም ያለው ቴክኒካል ዲፓርትመንት በጣም ስትሮንግ መሆን አለበት ቴክኒክ ዳይሬክተር አስፈላጊ ነው እና ይሄ ነገር በጋራ ካልተሰራ አሁንም አንድ አይነት ነገር ነው የሚሆነው ምክንያቱም አንድ ወጥ ስልጣና መኖር አለበት እኔ ራሴ ሆነ በኮንዲሽን ላይ ተመሰረተ ስራ ልሰራ ይችላል አንተ ደግሞ በታክቲክ ላይ ልትሆን ይችላል ግን ለምንድነው አጠቃላይ የሆነ ነገር ኮምፖስድ ሆኖ ያልንሰራበትም አንችለው እና ሰፊ ጥናት የሚያስፈልገው ነው አንድ ወጥ ስልጣና ካለ በአሰልጣኝነት አይ እነኚህን ወጣት ተጫዋቾች ለመመልመል ሄጅ ያለው የሚለው ነገር ይቆማል እዛ ጋር ምክንያቱም አንድ አይነት ስልጣና ስለሌለ ነው ስለዚህ ናሽናል ቲም ላይም ሲደርስ የሚመጡ ተጫዋቾች የተዘበራረቀ ብቃት ያላቸው ናቸው እንደ ተጫዋች ፊዚዮሎጂካሊ ዲፈረንስ አለ እኔ ቶሎ እሱን ነው ላነሳለ እኔ ለምሳሌ አሁን ፊዚካሊ
ፊት ሊሆን ይችላል ካንተ ቀደምኝ አንተ ደግሞ ኮግኒቲቭ ዋይዝ በጭንቅላት ደግሞ ከኔ የተሻለ ልትሆን ይችላል እንደዚህ ሲንክሮናይዝ አርጎ ለማምጣት ይሄ ሰው የበቸገር የለበት እና እንደኛ አይነት ችግሮች ናቸው አሁን ይሄን ሁሉ የሚያመጡት ወደ ምልመላም እንደሄደው በውድድር ላይ አንድ ወጥ ስልጣና ስለሌለው ነው አንድ ወጥ ስልጣና ካለ አሰልጣኙ እዛ ያለው አሰልጣኝ ምን መደረግ እንዳለበት ያቃል የሚሰራው ስራ እንዳይነኑ ናሽናል ቲምም ሲመጡ አዲስ አይደለም አሁን ክለብ የሚማሩት ሌላ ናሽናል ቲም የሚማሩት ሌላ ያን እስኪ ይዙ ድረስ ወጤት አልባ እንሆናለን ስለዚህ ይሄንን ነገር ሬክቲፋይ ለማድረግ በጋራ ተሰባስቦ መነጋገር መዋየት መስራት ማጥናት ያስፈልጋል አው ኢንስትራክተር ማለት ጥሩ አጋጣሚ ነው እንግዲህ አሁን ነገሮችን ያነሳቸው ስለሆነም ጭምር ነው አሁን ኢትዮጵያ ውስጥ የሚነሱ ሁለት ነገሮች አሉ አንተ ኢትዮጵያን ኳስ ታቀዋለህ በደንብ በተጫዋችነትም በአሰልጣኝነትም ኢንስትራክተርም ሆነ ታቀው ነውና ለምንድን ነው ይሄን ያህል ጊዜ ውጤት ካልተገኘበት ይሄ ስልጠና ለምንድን ነው አይቀየርም ለምን አይቀየርም ወይም ደግሞ የኛን ተጫዋቾች መሰረታዊ ስኪል መሰረት ባደረገ መልኩ ለምን አንጫወትም የሚል ሐሳብ ይነሳል ለምን በዚህ አይሞከርም ይሄኛው ስልጣና ረጅም አመት ስለተሞከረበት የሚል ነገሮች ይነሳሉ ምንድን ነው ያለ ያው አንድ ነገር አለ ይሄን ነገር አሁን በበላይነት የሀገሪቷን ፉትቦል የሚመራው ፉትቦል ፌዴሬሽን ነው እና ፉትቦል ፌዴሬሽን ኦፍ ኮርስ አመራር ላይ ያሉ ሰዎች የቴክኒክ ሰዎች አሉ እነሱ ለማታይ ነገሮችን ስፖንሰሩን ምናምኑን የኦፊስ ራውን አድሚኒስትሬሽኑ ፖሊሲውን ዲቫይዝ ላይ ያረጋግጣሉ በስፖርት ኮሚሽን በኩል ደግሞ ሙያተኞችን በመላክ በየፌዴሬሽኑ ኤክስፐርቶችን ያስቀምጣል እነኛ ኤክስፐርቶች ካሰልጣኞች ከቴክኒክ ኮሚቴ ሰዎች አገሪቱስ ካሉ ስፖርቱን በቃ ስቴክሆልደርስ ነው የሚባሉት ያገባናል የሚሉ ሰዎችን ይዘው ከፍተኛ ጥናት ማድረግ አለባቸው ኢትስ ኖት ኢዚ ገንዘብ ነው ኢንቨስት የሚደረገው እና በዚህ ላይ ይሄንን ነገር ለማስተካከል የሁሉም ጥረት ያስፈልጋል እኔ ብቻዬን ጎበዝ ሰው ነኝ ብዬ ብቀመጥ ብቻዬን ነው መቃረው ምንም ነገር የለም ግን የማቀውን ነገር ኮንትሪቢዩት ካረኩኝ አትሊስት ነገ ለጋራ ስራችን ወይ ለጋራ ውጤታችን አንድ ነገር እናስቀምጣለን ማለት ነው እና ርማትም ለመውሰድ መነጋገር ነው ለምንድን ነው እኔ ምን ቢነጋገር አኔ ፊሎሶፊ ይሄ ፊሎሶፊ ያለኝ የሚል ሰው ቀርቦ ያንን ፊሎሶፊውን ያስረዳ ኮንቪንስ ካረገ ማጆሪቲው ካመነበት ፕላስ በተግባር ደግሞ ሜዳ ላይ የሚታይ ከሆነ ለምንድን ነው ማንቀበለው ምክንያቱም ውጤት ፈላጊ ነና ህዝብ ይደሰታል ያገር ስም በጥሩ ይነሳል ሙያተኛው ይደሰታል ተጫዋቹ ይደሰታል ይሄንን ማንንም ይጣላ የለም ግን እኔ ዝም ብዬ አንድ ፊሎሶፊ አለኝ ብዬ እዚ ማወራ ከሆነ ምንም ከኔ ማወራት በስተቀር የትም የሚደርስ የለም ግን እዚው መድረክ ላይ ቀርቤ ይሄ ነገር በዚህ እንስራ ሌላውም ይመጣል ደን ከዛው ስጨምቀን አንድ ፊሎሶፊ እናስቀምጣለን ፒሪድ ከዛ በኋላ መስራት እንችላለን አዘርዋይስ ሁሉም በየ ቦታው ሚጮ ከሆነ ትርጉም የለውም እና ሌሎች የደረሱት ምንድነው ቅድም ጀርመን ነው ወስደናል በጣም አስቸጋሪ ፉትቦል የሚጫወት የነበረ አገር ነው አሁን ተመልከት ከኳስ ጋራ ነው የሚጫወቱት ፕላስ አሰልጣኝ ሆነ ደሞ ስመጣ በግድ ኳስ ተጫዋችም ሆነ የለብም ለምሳሌ እና አርሰን ቬንገር እና ሞሪኒዮ በኳስ ተጫዋችነት አይታወቁም በአሰልጣኝነት ነው የታወቁት ያ ነው to be a good one የሚለው እንደነኛ አይነት ሰዎች የሆኑ ደግሞ ነገ ከኛም ጋር ሊወጡ ይችላል ፕላትፎርሙ ይቀመጥ የሚለው ነው አሁን እንዳነሳው ለምሳሌ ጀርመን ውስጥ ሪቮሉሽን ተካሂዷል ወይም ደግሞ በፊት የነበራቸው ነገር ተተው አሁን ውጤታማ የሚያረጋቸው ነገር አምጥተዋል why not ኢትዮጵያ ውስጥ ለምን ነው እንዲህ እንትን ማይለው የሚለው ሲነሳ እንግዲህ ምናልባት አሁን አንተ ያስቀመጥከው ፕላትፎርሙ ይዘጋጅ በቃ ያ ነው መሆን ያለበት በዛ አይነት እኛ ጋር እንኳን ቢያቀተን ከውጭ ኤክስፐርቶች መጥተው ይሄን ነገር ሊያስተካክሉ የሚችልበት መንገድ ማመቻቸት ያስፈልጋል ሁሉ ነገር እኮ አለ አሁን ቴክኖሎጂው አለ ብሩ አለ ኮሙኒኬሽኑ አለ ሁሉ ነገር አለ ግን ያንን ገፍቶ ወደዛ ወስዶ ለመስራት የሚሞክር ሰው ይጠበቃል ከዛውም ይጠበቃል ስለዚህ ዌልካም ተብሎ ፕላትፎርሙ ይዘጋጅ ነው ባለሙያ ትንሽ ሰብሰቡ በጣም ነው እናመሰግነው ኢንስትራክተር ካሳውን